የፕላንና ልማት ሚኒስቴር የሚያስተባብረው የፌዴራል ተቋማት ሱፐርቪዥን ቡድን አባላት በስራና ክህሎት ሚኒስቴር ስር የሚገኙ የተለያዩ ተቋማትን የስራ እንቅስቃሴን ተዘዋውሮ የመስክ ምልከታ አድርጓል። በሚኒስትሩ ስር የሚገኙ ተቋማት በቴክኖሎጂ ሽግግርና በፈጠራ ላይ ያከናወነ ያለው ስራ ተስፋ ሰጪ መሆኑን የቡድን አስተባባሪና የኢትዮጵያ ስታቲስቲክስ አገልግሎት ዋና ዳይሬክተር ዶክተር በከር ሻለይ ተናግረዋል። ዋና ዳይሬክተሩ እንዳሉት ሚኒስትሩ ብቁና ክህሎት ያለው የሰው ኃይል ለማፍራትና የስራ እድል ለመፍጠር እያደረገ ያለው ስራ የበለጠ ሊጠናከር ይገባልን ብለዋል። በዚህም የቴክኒክና ሙያ ስልጠና፣ በቴክኖሎጂ ልማት፣ የአገር ውስጥ የስራ እድል ፈጠራ፣ የውጭ አገር ስራ ገበያ ስምሪት፣ በዲጂታላይዜሽንና በሌሎች ዘርፎች እያከናወነ ያለው ስራ የሚበረታታ ነው ብለዋል። አዳዲስ እይታዎችና ቴክኖሎጂ ተኮር ስራዎች እንዲሁም ራሳቸውን በገቢ እንዲችሉ የተከናወኑ ተግባራት ጥሩ ጅምር መሆኑን ቡድኑ መመልከቱን ተናግረዋል። የውጭ አገር የስራ ስምሪትን ለመቆጣጠር በቴክኖሎጂ የተደገፈ የዜጎችን ደህንነት ለማስጠበቅና ስራውን ለመምራትና የተከናወነ ተግባር ትልቅ እምርታ የታየበት መሆኑን ገልጸዋል። አገራችን የምትፈልገውን የስራ ኃይል ብቁ የስራ ኃይል መፍጠር ነው። በዚህ ረገድ ተቋሙ ትክክለኛ መንገድ ላይ መሆኑን መገንዘብ ችለናል። በጣም ጥሩ ጅምሮች ነው ያሉት። በተለይም አዳዲስ እይታዎች፣ ኢኒሽቲቮች እንዲሁም ቴክኖሎጂ ተኮር ስራዎች የቴክኒክና ሙያ ስልጠናዎችን በኢንተርፕራይዝ ልማትና ራሳቸውን በገቢ እንዲችሉ የማድረግ ስራ፣ የስራ ገበያውን ደግሞ በቴክኖሎጂ የመደገፍ የስራ ስምሪቱን ከሀገር ውስጥም ከውጭ ሀገርም ኦንላይን ሰርቪስ የመስጠት በርካታ ስራዎች፣ ኢኒሽቲቮች ወደ ስራ የገቡ መሆኑን አይተናል። በቴክኒክና ሙያ ተቋማት የክህሎት መርና አምራች የሆኑ ዜጎችን ለመፍጠር የተሰሩ ስራዎች እንዲሁም አምራች የሆኑ ማሽነሪዎችን የመፍጠር ስራዎች የበለጠ ተጠናክሮ ሊቀጥል ይገባልን ብለዋል። በስራ እድል ፈጠራም የተጀመሩ ስራዎች የበለጠ ተጠናክሮ ሊቀጥሉ ይገባል ሲሉም ተናግረዋል። መልካም ተሞክሮዎች በተለያዩ የአገሪቱ አካባቢዎች እንዲሰፉ በትኩረት መሰራት እንደሚያስፈልግም ጠቁመዋል። ዜጎች ክህሎት ላይ የተመሰረተ ስራ መፍጠር እንዲችሉ የውጭ ሀገር የስራ ኃይል ስምሪት እንዲሁም የቴክኖሎጂ ስርጭትና ቴክኖሎጂ ተደራሽነት የሪቨርስ ኢንጂነሪንግ የምንለው አንድን አምሳያ ምርት በመውሰድ እሱም በማባዛት የውጭ ሀገር ምንዛሪ መቀነስ በሚችል ደረጃ አገር ውስጥ ምርትን የመተካት የዜጎችን የስራ እድል ማስፋት ብቻ ሳይሆን ምርታማነትን ማሳደግ የሚችል የተጀማመሩ ስራዎች አሉ ማለት ነው። ቡድኑ ተዘዋውሮ ከተመለከታቸው ተቋማት መካከል የኢትዮጵያ የስራ ገበያ መረጃ ስርዓት ፕሮጀክት አስተባባሪ በኢትዮጵያ የስራ ገበያ በቴክኖሎጂ በመታገዝ በተሰሩ ስራዎች መሻሻሎች እንዳሉ ተናግረዋል። በዚህም የስራ ገበያን ዲጂታል በሆነ መንገድ ለመምራት የሚያስችል ዳታቤዝ ማዕከል ተገንብቶ ስራና ሰራተኛን የተመለከቱ መረጃዎችን በአንድ የማስተዳደር ስራ እየተከናወነ መሆኑን ገልጸዋል። በአገሪቱና በውጭ የስራ ገበያን በቴክኖሎጂ በመታገዝ የዜጎችን ደህንነት ለማስጠበቅና ህገ ወጦችን ለመከላከል የሚያስችል ስራ እየተሰራ መሆኑን ተናግረዋል። የኢትዮጵያ ስራ ገበያ መረጃ ስርዓት ስራና ሰራተኛን የተመለከቱ በጣም ክሮስ ከቲንግ የሆኑ ችግሮች እንደ ሀገር የምንጋፈጥባቸውን ኤሪያዎች በመለየት በቴክኖሎጂ በጣም አድቫንስ በሆኑ ቴክኖሎጂዎች የኢትዮጵያ ስራ እና ሰራተኛ ዳታቤዝ በመገንባት የተለያዩ አገልግሎቶችን አውቶሜት በማድረግ እያንዳንዱ ኢትዮጵያዊ ስራና ሰራተኛን የተመለከቱ ቀን በቀን የሚገጥሟቸውን ችግሮች ለመፍታት የሚያስችል ስርዓት ነው። ስርዓቱ ጠቅላይ ሚኒስትር ዶክተር አብይ አህመድ የበጀት ዓመቱን የመንግስት የስድስት ወራት የስራ አፈጻጸም ሲገመግሙ የፌዴራል ሱፐርቪዥን ተቋቁሞ ትኩረት በተሰጣቸው ዘርፎች ላይ የመስክ ምልከታ እንዲደረግ አቅጣጫ ማስቀመጣቸው ይታወሳል።